ከባሉ አንድ ሳምንት በፊት በአዲስ አበባ ሶስት ቦታዎች ላይ በደረሰ የሳት አደጋ ዘጠና ሚሊየን ብር የሚገመት ንብረት ወድሟል ያለው የአዲስ አበባ ከተማ የእሳትና አደጋ ስጋት አመራር ኮሚሽን ለመጪው ባል ጥንቃቄ እንዲደረግ አሳስቧል አደጋዎቹ በኤሌክትሪክ ዝርጋታ ና በቀላሉ ሊቀጣጠሉ በሚችሉ ነገሮች እንደተከሰቱ የጠቆመው ኮሚሽኑ አደጋዎቹ የተከሰቱባቸው ስፍራዎችም ከዚህ ቀደም በከተማዋ ለአደጋ ተጋላጭ ተብለው ከተለዩ አምስት መቶ አንድ ቦታዎች ውስጥ መሆናቸውን አስታውቋል በመሆኑም በመጪዎቹ የገናና የጥምቀት በዓላት ወቅት ሊከሰቱ የሚችሉ መሰል ድንገተኛ አደጋዎችን አስቀድሞ ለመከላከልና ለመቀነስ ህብረተሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ ነው ኮሚሽነር ፍሳ ጋረደው ያሳሰቡት ይህ በዓል በኢትዮጵያ በክርስትና እምነት ተከታዮች ዘንድ በሰፊ ዝግጅት የሚከበር በዓል መሆኑ ይታወቃል ከዚህ ጋር በተያዘ መንገድ የክርስትና እምነት እና መላው ከተማችን ነዋሪዎች በዚህ ዝግጅት ወቅት በምንጠቀምባቸው የኃይል አማራጮች ምክንያት የሚከሰት አደጋ እንዳይኖር ተገቢውን ጥንቃቄ እንዲያደርጉ አደጋ መከላከልን ከበአሉ ዝግጅት ጋር በእኩል ደረጃ እንዲያስቡ በአሉን በሰላም እንድናሳልፍ ማሳሰብ እፈልጋለሁ ኮሚሽነሩ አክለውም ከበዓል ጋር ተያይዞ ሊፈጠሩ ስለሚችሉ አደጋዎች ለህብረተሰቡ በድምፅና በጽሁፍ መልእክት ግንዛቤ ለማስጨበጥ እየተሞከረ እንደሆነ ገልጸው ለዚህም ከሚመለከታቸው ተቋማት ጋር በጋራ እየሰራን ነው ብለዋል እንዲሁም ከአቅም በላይ በሆነ አጋጣሚ የእሳት አደጋ ካጋጠመ ከፍተኛ መጠን ያለው ጉዳት ሳያስከትል ለመቆጣጠር እንዲቻል የእሳት ማጥፊያ መሳሪያዎች አነስተኛ ተሽከርካሪዎች አምቡላንሶችን ና ከ900 በላይ የሰው ኃይል ማዘጋጀቱን ኮሚሽኑ ያስታወቀ ሲሆን የ24 ሰዓት አገልግሎት እንደሚሰጥም አመልክቷል ዜናው የሪፖርተራችን የዳግማዊ ደረጀ ነው